ሰላም እንዴት ናችሁ? ኢንፎ ፎር ኢትዮ ዩቲዩብ ቻናል ነው። ፈጃችን ሰብስክራይብ አድርጉ። ዛሬ የሚያሳያችሁ የዩቲዩብ ላንጉዌጅ እንዴት እንቀይራለን ወይ የዩቲዩብ ቋንቋ ኢዚ ላይ የምታየው ኢንተርፌሱን ያንዳንዱ ኢንተርፌስ ላይ የተጻፉት ነገሮች ወደ አማርኛ እንዴት ቀይረን እንጠቀማለን ነው። ይሄን ለማድረግ በጣም ቀላል ነው። ሲምፕል ወይ ምንድነው? መጀመሪያ ዩቲዩብ ሆም ፔጅ ላይ ከሆናችሁ ምን ታደርጋላችሁ? ዩቲዩብ ጀስት ዩቲዩብ እንበልና እዚ አሁን ዩቲዩብ የናንተ አካውንት አለ ዲስፕሌይ የሚያደርግ ቀጥታ ወደ እንደዳላችሁ ወደ የናንተ አካውንት አለ አካውንት ላይ ክሊክ ታደርጋላችሁ። ከዛ አካውንት ክሊክ ላይ ቻናል ዩር ቻናል የሚላል ወደ ቻናላችሁ ትገባላችሁ። ወደ ቻናላችሁ ከገባችሁ በኋላ ዩር ቻናል ትራንስሌሽን ኢዝ ቱ ሜክ ቼንጅስ ቱ ዩር ቻናል ሴት ዩር ላንጉዌጅ ቱ አማርኛ እና የቻናል ላንጉዌጅ ሙሉ በሙሉ ወደ አማርኛ ለመቀየር ከፈለግን ቀጥታ እዚ ላይ ወደ አካውንታችን አሁን ምን እንደገና እንገባለን። ከዛ ወጣች ስንወርድ እዚ ላይ ላንጉዌጅ እንግሊሽ ነው የሚለው። እዚ ላይ እኛ ክሊክ ስናደርግ የተለያየ ላንጉዌጅ ዲስፕሌይ ያደርግልናል። ከዚ ላንጉዌጅ መሃል ወጣች ወረድ ብለን አማርኛ እንላለን። አማርኛ ፈልገን እዚህ ውስጥ እናገኛለን። ኦሬዲ አማርኛ እዚህ ጋር አገኘን። ከዚህ አማርኛን መርጣለን ማለት ነው። አማርኛ ስንመርጥ የፔጃችን ወይም የቻናላችን ላንጉዌጅ ሙሉ በሙሉ ወደ አማርኛ ተቀይሯል። አሁን እዚህ ላይ ያለኝ ሰብስክሪፕሽን፣ መነሻ ቪዲዮዎች፣ አጫዋች ዝርዝሮች፣ ሰርጦች፣ ውይይት እያንዳንዱ ነገር እንግዲህ እዚህ ጎን ላይ የሚታያችሁ እዚህ ላይ ነው። እንግዲህ በአማርኛ ነው የተጻፈው። ወደ ኋላ ለመመለስ ስትፈልጉ አሁንም እዚህ ላይ ስትሄዱ እንግዲህ ኤቭሪቲንግ ወደ አማርኛ ትራንስሌት ስለተደረገ ቋንቋ የሚል ውስጥ ገቡና ቋንቋ አማርኛ የሚል አለ። እሱ ላይ እንደገና ገብታችሁ ወደ አማርኛ ትቀይራላችሁ ማለት ነው። ፔጃችን ኢንፎ ፎር ኢትዮ የሚል ቻናል ሰብስክራይብ አድርጉ። መልካም ቆይታ።